يه ملأكت بإكويب ميديا يتزقى جيمي كرب يمسقف كدوست مرتناو بإكويب ميديا يتزقى جيمي تلالفو ليلوش تجماري ملك توجل لما كتاتل www.mamushafenta.com يتسنيون ويبسايتاتشن يقوبينو كزيبة تجماري إكويب ميديا يتسنيون يوتيوب چانالاتشنن سبسكرايب بمادرق أغلغلو توجاتشنن ماغنيت يتشلالو ያቀውችን አስተያየቶች ሲኖሩ ደግሞ በፌስቡክ ገጻችንና ስክሪን ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። የዛሬውን ክፍል የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 እስከ 42 ያለውን አብራና ነባለን። ስለዚህ በሰው ፊት ለሚመስክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መስክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት ክደዋለሁ። በምድር ላይ ሰላምን ለማምጣት የመጣሁ አይመስላችሁ? ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱም ሴት ልጅንም ከእናቷ ምራተንም ከአማቷ እለይ ዘንድ መጥቻለሁና ለሰውም ቤተሰዎቹ ጣላቶቹ ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉንም የማይይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል። ነፍሱንም ስለኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል። እኔንም የሚቀበል ላከኝን ይቀበላል። ነብይም በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋው ሀብቻ በደቀ መዝሙር ስም የሚያጠጣ እነት ላቸዋለው ዋጋው አይጠፋበትም። ይህ የእግዚአብሔር ቃል ነው። ጌታ እግዚአብሔር ሆይ እነኚህ ቃላት ያንተ ናቸው። መንፈስ ቅዱስ ለኛ የጠበቃቸው ናቸው። እግዚአብሔር አባት ሆይ የሚገባንም የሚገለጥልንም መንፈስ ቅዱስ ሲመራን ብቻ ነው። እኛ በአንተ ላይ ጥገኞች ነን። መምህርና ሊቅ በመካከላችን የለም። ጌታ እግዚአብሔር ሆይ ወደ እውነት ሁሉ ይመራችኋል የተባለውን መንፈስ እንታመናለን። ጊዜያችን የተባረከ ይሁንልን። አስተምረን ተናገረን ምላሽ ሰጪ ትውልድ ደግሞ አርገን አቤቱ ቃሉን ሰሚዎች ብቻ እንዳንሆን ለምንሰማው ምላሽ የምንሰጥበት ጸጋ ስንሰማ አብሮ እንዲሰጠን እንጸልያለን። እዚህ ስላለነው ስለሁላችን ደግሞ እግዚአብሔር አምላክ ሆይ በልዩ ልዩ ስፍራ ሆነው ኦንላይን አብረውን ስላሉ ወገኖቻችን ሁሉ እናመሰግናለን። የተባረከ ጊዜ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ማቴዎስ ወንጌል ምዕራፍ 10 እናጠናቀቀዋለን ዛሬ ማለት ነው። ትንሽ ቆይተናል ማቴዎስ 10 ላይ የተወሰነ ጊዜ ከጋሽ ንጉሴ ጋራ ከዛ ደግሞ የተወሰነ ጊዜ ከኔ ጋራ የተወሰኑ ክፍሎችን ለማየት ሞክረናል። ምዕራፍ 10 የተልእኮ ምዕራፍ ነው። ኢየሱስ 12ቱን ብቻ ላካቸው ሳይሆን ከዚያ በኋላም በተከታታይ የጠራቸውን ሁሉ ልኳቸዋል። እኛም ደግሞ የተላከነን ነው። የተላከዮቹን ማንነት በመዘርዘር ነው የሚጀምረው ምዕራፍ 10 የመጀመሪያዎቹ የተላኩትን ሰዎች ማንነት፣ ከዚያ ቀጥሎ ደግሞ መልእክታቸው ምን እንደሆነ፣ ተልእኮው ምን እንደሚመስል፣ ለምን እንደላካቸው you know ንስሐ ግቡ ብላችሁ ሰዎችን እንዲመልሱ እንዴት እንደላካቸው ነው የተመለከትነው። ባለፉት ሁለት ሳምንታት ደግሞ የተልእኮ መንገድ ምን እንደሚመስል ነው። እህ ወደ ኋላ ተመልሼ አላደክማችሁም። ተልእኮ መንገዱ አይመች በአጠቃላይ ዛሬም ይቀጥላል። ሰውኔ ምንም ማረግ አልችልም። ይሄ አይመች እንትን መስዋዕትነት ጠያቂ ነው። ለሚልከውም ለሚላከውም ሰው የመስዋዕትነት ጎዳና ነው። ዋጋ የሚያስከፍል ጎዳና ነው። የእግዚአብሔር አብሮነትም አብሮ አለ። ደግሞ ዋጋ መክፈል ደግሞ አብሮ አለ። ለምን የተላክ ነው? እንደ በጎች ወደ ተኩላዎች ስለሆነ፣ እንደ በጎች ሆኖ ወደ ተኩላዎች መላክ ስለሆነ ስደት አለ፣ መከራ አለ፣ ዋጋ መክፈል አለ። ወደሱ ነው ኢየሱስ የላከን የሚል ነው። ባለፈው ሳምንት እንዳትፈሩ ነው ጀማላችሁ። አሜን አይደል? እንዳትፈሩ። ሰው አይፈራም። ሰው አይፈራም። እግዚአብሔር ከኛ ጋር ነው። ሰው አትፍሩ ነው። ምንም ሊያረጋ አይችልም። አቅሙ የተወሰነ ነው። እግዚአብሔር ይፈርድበታል ይላል ነው ያየነው። የውስጥ ሞቲቭ ይገለጣል። እንዳንፈራ ነው ስደትና መከራ ቢኖርም። ዛሬ የመጨረሻው ኢየሱስ
አትኩሮበት አልብዬ ማስበው በጣም የሚገርም አይነት ሴክሽን ነው ይሄ ቁጥር 32 ጀምሮ እስከ 42 ድረስ በነኚህ 10 ቁጥሮች ደግሞ ጌታ ኢየሱስ ያተኮረው የተልእኮው ብድራት ላይ ነው የተልእኮው ብድራት ላይ ነው መሄድም መላክም በራሱ ቀስቃሽ ስለአይደለ ኢንትረስቲንግ ስለአይደለ ስደት ስለአለው መከራ ስለአለው ዋጋ መክፈል ስለአለው ዋጋ መክፈል ያለበት ነገር በሙሉ ብድራትን ማየት በጣም ይጠቅማል ምንድነው ብድራት እሺ ሂዱ ብለህናል እንሄዳለን ምትሄዱበት መንገድ በጣም የማይመች ነው ብለህናል ስቲል እንሄዳለን አትፍሩ ብለህናል ሳንፈራ እንሄዳለን ትጠላላችሁ ብለህናል እንጠላለን ይሄ ሁሉ የሚሆነው ለምን ባጭሩ ጴጥሮስ አንዴ ኢየሱስን እየጠየቀው ማለት ነው እኛ ሁሉን ትተን ተከተልን ምን እናገኝ ይሆን ምን እናገኝ ይሆን እንሂድ yes እንላክ yes ዋጋ ያስከፍላል yes ምንድነው ብድራቱ ምንድነው ሽልማቱ ምንድነው የሚሆነው አልቲሜትሊ እሱን ትንሽ ዛሬ ለማየት እንሞክራለን የመጨረሻዎቹ ቁጥሮች ስለሱ ስለሆኑ ብድራትን ማየት ሽልማትን ማየት ያሰቡ መኖር በጣም ደስ ይላል ያነቃቃል ቢያንስ ተጎትተን እንዳናረገው ያነቃቃል ሽልማትን ማሰብ በጣም ብድራትን ማሰብ በጣም እንዴ ልጅ ሆነን ራሱ ስንላክ በቃ መላክ ደስ አይልም ብዙ ጊዜ ግን ሄድና ያቺ ነገር ይዘልኝ ስትመጣ ማረግልን አጣውቃትም ትዝላል ማረግልን እሷ እንኳን በደፈነው ማረግልን አጣውቃትም እኮ ምንም አጣውቃትም የውነት ግን በጣም ሞቲቬቲንግ ናት ናቴ ስትልከኝ ዛሬ ከመብት አንጻር ሳይሆን ሂድ ሳይሆን አለ አጣውቃትም አለች ነው ያቀምጥ ያነቃቃል በጣም ትምህርት ኦፍ ኮርስ ትምህርት የሚያስጠላ ኤሌመንት አለው እንዴት ናችሁ ሃይ ስኩለርስ ያ በሌሊት ተነስተው ማጥናት ያታክታል ዋጋ አስከፍላል ትምህርት ቤት መሄድ ያ ቻሌንጂንግ ነው ለምንድን ነው ምን ሄደው አለዋ ብድራት በርትቶ መማር የሚያመጣትን ሽልማት እናውቃታለን ፈተና ላይ የሚያመጣትን እናውቃታለን ህይወት ላይ የሚያመጣትን እናውቃታለን የተማረና ያልተማረ ልዩነቱን ስለምናቀው ግራና ቀኙን ስለምናቀው ዋጋውን ስለምናቀው ሽልማቱን ስለምናቀው ስቲል እንማራለን ለምን እናስባለና እኔ ሯጭ አይደለሁም ልሆንም አልችልም እንደምታይቁት የኛ አገር ሎንግ ዲስታንስ ራነርስ በጣም ያስገርሙኛል የውነት ዓለም ሁሉ ይደነቅባቸዋል በጣም ያስገርማሉ በጣም ያ ሁሉ ሰዓት ሰው እንዴት ይሮጣል ያለከለከ ማለት ቁጭ ብሎ ማየት እንኳን ራሱ ይደክማል እንኳን አንድ ጊዜ ሁለት ሰዓት ከመናመን ቁጭ ብላችሁ ታላላችሁ ማራቶን እኔ ያለው ኢንትረስትድ ስለሆንኩ እንኳን መሮጥ ማየት ይደክማል ይሮጣሉ እኔ አይ ዶንት ኖ ሯጮች ካላችሁ በኋላ ልትነግሩን ትችላል በመሃል ብልጭ ነገር ይልላቸው ይሆን ሊደክሙ ሲያስቡ ይኖ ሪኮርድ ከሰበርክ ቼኳ እንትጋርክ እንትከሆነ ሶስተኛ ከወጣ አንደኛ ከወጣ ትንሽ በአምሯቸው እሷ እንትን ነዳጅ የምትሆናቸው ይመስለኛል ቀጥል ግፋ እንዳታቋርጥ በርታ ጫማ ያቃጠለኝ በርታ ምትል ይመስለኛል ብድራቷ ሽልማቷ አላታ ብድራት ብድራትን ማየት በጣም ያነቃቃል ወንጌል ደግሞ በጣም በወንጌል አገልግሎት ብድራትን ማሰብ በጣም ይጠቅማል ናው በመጀመሪያ ደረጃ አገልጋዮች የወንጌል አገልግሎት ከብድራቱ በፊት ያለምንም ብድራት እንድትናገሩ ያደርጋችኋል ይሄ ኢየሱስ ሲገባችሁ እግዚአብሔር የገባቸው በሙሉ የሚቀበሉትን እያሰቡ አይደለም የተናገሩት አሜን አለ ብድራት አለ ሽልማት ግን የእውነት እግዚአብሔር ሲገባችሁ ያለ ደሞዝም ታገለግሉታላችሁ ፍቅር የያዛቸው በሙሉ አገልግለውታል ክብሩን ያዩ አውጀውታል ዋጋ እየከፈሉ ምን እንደሚያገኙ ሳያውቁ እዚህ በደስታ ዋጋ እንድንከፍል የሚያደርግ ነው አዎ በጣም አስፈላጊ ነገር ከማቴዎስ ወንጌል ምዕራፍ 10 ላሳያችሁ ተመልከቱ በምድር ላይ ሰላም ይሻል መጣው ማለ ኢየሱስ ቁጥር 34 እንመጣበታለን በኋላ እሱ የሰላም ንጉስ ነው መላእክቱ መጀመሪያ ያወጁት ሰላምን ነው
لساول جوات بمولو كريستوس سلامتا جن سلامين يزومتو اللنجي ارسبار ساتشو سلام تونا اللاتشو نو تلاتو اتشو بيتا سابو اتشو تلاتو اتشو نالو ونجلن لمن ورسن موكر بالفو سام جزي ما استنوار ونجلن لمن ورسن موكر بيتا ساب سايكار تلات يونا ناو كذات ملكتو اسا ياتشو عالو بالم سو كتر سلاسة مست ملكتو سوين كاباتو شيثل جنم كهناتوا مراتنم كاماتوا ينكم بدا مثل مرنو كن مراتنم كاماتوا عليها يزن بدا تشالونا لساوهم بيتا ساووچو تلاتوچو هونو بتا قطر سلاسة سبات ملكتو كنية يلك see it's about مودد look كنية يلك اباتون وين مناتون يمي ود انينكو يودال ايودم ساو نيني يودال كن كنية اسبلتو مي ود سيل Jesus, what is he implying? Bongela Galgrotus, make sure Jesus and call Lubelai Moderatu. Fukari has also monachin. Can he look a button way Minatu, Yemuot, Lenny Leon Igabom? Your Denyalgan, Anasargom, your Deng, Lenny Leon Igabom, Menualetro, Menagala Glossman, what dono? Chakachuan Luzari. Petros and Sassamara, Sostigizeta Yego. Cassiano Ega Bagnini, Petros, yeah? Poor Denyal? Yeah? Poor Denyal? Yeah? تودنيال ها تلقو مودد يتايقا انديت عينت مودد كهولو بلاي اباتي وددال نات وددالج ميست وددالج لجوتش وددالو اوف كورس ايه هولو يا اغزابير فكر مغلاچا نو غن كني بلاي كهونه ايونم لتلقو لوك لني ليون ايغباو 3 4 غزي ያለላቹ ايه قال منم ساعتاچين دافجو 3 4 غزي ያለላቹ لني ليون ايغباو من عينت انتن نو ذا بيكتشر يوتادر ململا نو لني ليون ايغباو يغبا سو تململمرو من رما ململياو كهولو بلاي يا يسوس فكر كما كهولو بلاي كنات كابات كهت كوندم كميس كلجوج كهولو بلاي ما يودن لني ليون ايغ يشي مودد نو ميانغرن نغا مناغنيو شلمات بتشا سايون We talk about him because we love him. Because we love him. Kahulu belai yemai wadeng. Kahulu yiluk yemai wadeng. Lene li honai gabbaum. Lijun. Says Lijun. Kane belai yemmiwad. Lene li honai gabbaum. So yemmiwaddu managara chwaikara. It's very logical, by the way. Theological. Because I want logical. Sitawaru mtulut. Sila mtuwaddut nagarindu hona zimbala chutirasa chumarmuru. من ودون نغركو سناورا نو منلو تكيت كيزي ابرن بنناسالف مودون تاوقتالاچو انديت نماقو بمغلط يو دونت نيد ات نيسيسيرلي بمن مياس ملفلفاو لبين ينكاو نو فكر ياتاچو سمون تزايلاچو كل نغر ودا چونياچو ستازوروت كل وري ዛሬ ደመናማ ነው አኛ እጮኛ የሰፈር ግን ደና አይመስለኛ ብልዛ ያጣመመን ማለት ይሩስ ያጣመመን ማለት እንትንትን ሆነ እሷ ሰፈር ግን ያለ ማለት ያጣመመን ማለት ያጣመመን እንድናወራ የሚያርገን ኢዝ ላቭ ምትወዱትን እንደ ስራ ሳይሆን ምትወዱትን በፍቅር ነው የምታወራው ምንወደውን ስለደሞዙ ሳይሆን ምንወደውን ጀስት ስለፍቅር ነው ሶ ሜክ ሹር ወታደር ሆይ የወንጌል ወታደር ሆይ ኢየሱስ ክርስቶስ የሁሉ የበላይ ሆኖ ፍቅረኛ ነው ወይ? Otherwise professionals ነው ምን ሆኖ? ይሰለቻል። ኢየሱስን ሳይወዱ ማገልገል ይሰለቻል። ኢየሱስን ሳይወዱ መመስከር ይሰለቻል። አንዳንድ ሰዎች አሉ ካልመሰከር ክሱ አይመሰክርልህም ወደፊት። እሺ እንደምንም ብለው ይስ ያድናል ብለው የሚሮጡ ማለት ይሰለቻል። ይመሰከርልኛል ብሎ ለመመስከር መሞከር ብቻውን ይሰለቻል። ምንድነው የማይሰለቸው? ፍቅር لم يدرسوا السمة لفلفة I love him كبرون يا أيه هلو زم على لهم موسى كبرون أيه أوجو إسحاق كبرون أيه مرافس الدست بيت إسحاق كبا أيه لكن ينن كبرون يا أيه هلو يا له دموز يا له بدرات يا له شلمات يا له أتا يا له فرد فرحات يا له فرد فرحات فرد فرحات شو بتشات على قلوب نقل قلال ننسات قلن نلك قلن نلاك قلن ዮንጌል ወታደሮች እንሆናለን ምንድነው መመዘኛው ለኔ ሊሆን አይገባው ሜክ ሹር መውደዳችሁ ስለ ፍቅር ነው ከ
ክብሩን ያዩ የወደዱት ይናገራሉ። እኛ ምናገለግለው ባጭሩ ሽልማት ተበቃ አይደለም። ሽልማት ተበቃ አይደለም። ለምን ነው የምታጠነው? ለማለፍ ነው እንደሚባለው አይደለም። ለምን ነው የምትመሰክረው? እንዳይፈርድብኝ ነው። ለምን ነው የምትመሰክረው? እንት እንዳልሆን ነው። አረ ከሱ ከጀመረ አይጸናም። ያንድ ሰሞን ነው የሚሆነው። ለምን ነው የምትመሰክረው? እንወደዋለን እናወራዋለን። ፍቅረኛችን ነው፣ ወዳጃችን ነው። እስከ መስቀል ሞት ድረስ የወደደኝ ነው። ሰዎችን ሁሉ ወዳለው እሱ የበላይ ነው። ያርግልን እግዚአብሔር። ለዚህ ይሆን ጳውሎስ ይሄ የእግዚአብሔር ፍቅር የእውነት ይሄ የእግዚአብሔር ፍቅር ውስጥ ይላል ገብታችሁ እንድትዋኙ ጸልያለሁ ይላል። ስፋቱ ወርዙ ርዝመቱ ምኑ ማይታወቀው ሊታወቅ የማይችለውን የክርስቶስን ፍቅር በማወቅ ጳውሎስ በሮሜ መጽሐፍ ላይ ምዕራፍ 5 ላይ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ተለፈሰሰ ተስፋ አያሳፍርም ይላል። ስለፈሰሰ በውስጣችን ለስ ኖት ላይክ የእግዚአብሔር ፍቅር ተነግሮኝ ስለሸመደድኩት ሳይሆን ስለፈሰሰ እግዚአብሔር ያፈሰሰልን በውስጣችን ጌታ ኢየሱስን የሚወድ ትውልድ ማለት ነው። ስለሚወደው የሚያገለግለው ስለሚወደው የሚመሰክረው ስለሚወደው የሚዘምር ስለሚወደው የሚሰብክ ስለሚወደው ሽቱ ውድ ሽቶን የሚሰብር ኤክስፔንሲቭ ሆኖል ማይ ጉድነስ አምጥታ ሰበረችው አፈሰሳችሁ በሱ ላይ ማባከን እስኪመስል ድረስ ካላፈሰሳችሁ አትወዱት። ማባከን እስኪመስል አልበዛሜ ሁሉ ሰዓት ቸርች ነው መባል ያለብኛ በቅጥላለ ሳይሆን ማባከን አይደለም። አልበዛም ሰው ባገኙ ቁጥር ስለ እርሱ ማውራት ማባከን አይደለም። ሽቶ ሰባሪ አካባቢውን የሚያውድ ሃይማኖት ሰዎች ሁሉ ያስደነግጣ ምን ፈሪሳን ኮዛ ነበር። አልበዛም ላቭ ነው ፓሽኔት የሚያደርግ ግን ይሄ በጣም ትልቅ ግን ነው። ግን ብድራት ግን አለ። ብድራት ግን አለ። ሽልማት አለ። ይሄ ሚሽን ይሄ ተልእኮ ይሄ ዋጋ መክፈል ክፍያ አለ። እግዚአብሔር የኖሩለትን የመሰከሩለትን ያገለገሉትን የላኩለትን የተላኩለትን የተልእኮን ህዝብ እግዚአብሔር ብድራትን ይከፍላል። ብድራት ያሰብን ምንነቃቃ ብቻ አይደለንም እንጂ ብድራት ግን አለ። ምን ያረጋል? ይከፍላል እግዚአብሔር። እሱ ነው ማሳያችሁ ከነኛ 10 ቁጥሮች። መጀመሪያ ግን ኛ በደሞዝ መልኩ ቁጭ ብለን እንትን ማረገው እንትን ስለሚሆን ነው ይያለን አንኖርም እንጂ አንዳንድ ጊዜ ግን እንደሯጮቹ ፍላሽ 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 ያረግብን በጣም ጥሩ። ለምን ነው የሁሉ ትግል ፍላሽ ፍላሽ ወንጌል ማህበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ? ዋይ ምን ታገኛለ? ምን እናገኝ ይሆን? አልፎ አልፎ የነን ማሰብ በጣም ጥሩ ነው። ለምሳሌ ጥቂት ምሳሌዎች ላሳያችሁና ወደ ማቴዎስ 10 እንመጣለን። ለምሳሌ ዕብራውያን ምዕራፍ 11 መሄድ የለባችሁም እዛ እኔ አነብላችኋለሁ። ስለ እምነት አባቶች ጸንተው ስላለፉ የእምነት አባቶች ሲናገር ለምሳሌ ሙሴ ስለ ሙሴ ሲናገር የዕብራውያን መልእክት ጸሐፊ ዕብራውያን 11 24 እስከ 26 ድረስ ሙሴ ወላጆቹ ሸሸጉት ይላል ህፃን ይያለ። ባደገ ጊዜ ግን ሙሴ መምረጥ በሚችልበት ጊዜ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እንብ ያለ። How do you do that crazy stuff? በቤተ መንግስት አድርጎ አዶፕትድ ሆኖ በግብጽ ይቅርታ ስለቃሉ ሞልቃቃ ኑሮ ተንደላቆ ባሪያ ሆኖ የሚሰቃየው ትውልድ ጋር እኔ እዛ ነው መሆነው እንጂ እዚህ ያለው ነው ማለት እንዴት ነው እንደዚህ በእምነትና በደስታ ዋጋ የምትከፍለው? በእምነትም ቢያለ ከግብጽ ብዙ ገንዘብ ይልቅ ኦ ማይ ጉድነስ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለ ጠግነት እንደሆነ አስባለሁ። ነው እንዴት ለሊሰኑ ገሎች ብዙ ገንዘብን ከጥቂት ገንዘብ ጋር ቢነጻጸር ያ ብዙ ገንዘብን ስለ ጥቂት ገንዘብ ተወ ቢባሽ አንዳንድ ጊዜ እናረግ ይሆናል። ቫልዩ በቫልዩ ምክንያት ብዙ ገንዘብ አለ
بكت غنزب مرتكو انديت بزو غنزبن كمنقف غار تكيت كمادنيت غار خلا منقف اجيج يميبلط بالاتغنت انديون اسبوالنا لغيزيو بحاطيات بغبص كميغن دستا يلق كاغزابير حزب غارا مكرى مقبلن مرتا واي بدراتون تكر بلو تملكتو نبر فوكس نبر بدراتون يايو نبر كريستوسن يايو نبر يهنن حزب مقرشاون يايو نبر بدرات اندتنورو ياغزاچو دموز فلاغي بروفيشنالز بانهونم بدرات كن يانقاقها بدرات اندت صنا يارغها بدرات كبزو غنزب يلق منقفن اندت مرط يارغها موسى ليلى مثالي راسو جيتاچن يسوع كريستوس مدانيتاچ لو اذا عللاچو ابراويان 12 زوا تغبو يسوع دغمو يسوع يسوعنما يبران ملك صافي تناقة جن مناقة نراسو ناقة ولا من لك تناقة شنو قلت زم مسايون مناقة نراسو ناقة يتعجننا أبرانا سرولت أنا سكولت قديم دي أمي علوم سكروتش إن ده منا بزوري أчин كارلو لين إني هذا جمو شكمنو لو تلو ميمي كبرن هاتي أتاسو قدن يمنه أчин راسن نافذ ساميون يسوسن تمل كتن بفيت أчин يالون روتا بتجستن نروت يلنا ارسو نورن نقو ايه نو مالت مناقن نقو مالت ليترالي ارسو اشم لي ارغوت يمكرو امنوت اشمد مالت بتشا سيون اشمد اندي هون يا ارغوتن راسو بنسو شم يازو مالت مناقاچون راسو نقوت مالت نوره واي بفيتو يالو نورو چابته گسنور ارسو نورن نقو بفيتو سلاللو دستا በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና እንዴት ነው በመስቀል ያለፈው በፊቱ ያለውን ደስታ አይቶ በድራቱን አይቶ በድራቱን አይቶ በመስቀል ታገሰ መስቀል ላይ የነበረው ነውር የናቀው ሊመጣ ያለውን ደስታ ከፈለፊቱ አርጎ ስላነጻጸረው በድራቱን ስላየ አንዱ ለተጨማሪ ቴክስቶች እንደን ማቴዎስ 10 ገብቷችኋል እኮ ታስተውቃላችሁ ግን ተስቲላል በቀሰትሮ ጫማ ሲያቃጥለ ይሄን ማሰብ በጣም ጥሩ ሰው ሲያናነቀ ይሄን ማሰብ በጣም ጥሩ ብድራት ሁለተኛ ቆሮንቶስ ምዕራፍ 4 ስለወንጌል ዋጋ መከፈል ቅዱስ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እስከ 18 ነው ያነብላችኋለሁ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብድራት ከሁሉም መጠን ይልቅ ያደርግልናልና የሚታየው ጊዜያዊ ነውና የማይታየው ግን የዘላለም ነው ሶ ምን እናርግ የማይታየውን ብድራት እንይ የማይታየውን እንመልከት ቀላል የሆነውን መከራችንን የሚያስንቀን የማይታየውን ብድራት ስናይ እንደኔ መጨረሻ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ታውቁታላችሁ ቅዱስ ጳውሎስ መጨረሻ የተናገረው ቃል ይሄ ነው በመስዋዕት እንደሚደረግ የኔ ህይወት ይሰዋልና and it's okay ይሰዋልና it's okay የሚሄድበትም ጊዜ ደርሷል ቁጥር 7 መልካሙን ገድል ተጋድያለሁ ሩጫውን ጨርሻለሁ ሃይማኖትን ጠብቄያለሁ then እንዴት ነው በደስታ ለመሞት እንደዚህ ተዘጋጀው this man excited ይመስላል ለመሰዋት ደስታው ከምን መጣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይሄም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል ደግሞ መገለጡን ለሚወዱ ሁሉ እንጂ ለኔ ብቻ አይደለም so እነኚህ ሁሉ እንዴት ጸኑ ብድራት ይያዩ እነኚህ ሁሉ እንዴት በደስታ አገለገሉ ሽልማት ይያዩ ወራፊት ይያዩ so በወንጌል ተልእኮ ውስጥ ንግባ yes ዋጋ አስከፍላል አዎ ታዲያ ለምንድን ነው ምን ጸናው አለው ደሞዝ አለው ብድራት ብድራት ወደፊት ስላለ ሽልማት ወደፊት ስላለ እግዚአብሔር ስለሚከፍል ሱን ማሰብ በጣም ያስፈልጋል ዛሬ ምሽት እሱ ነው እናረጋው አው አሁን ዛሬ ተመለሼ ወንጌል ስለሚያስከፍለው ዋጋ ባወራችሁ እናንተም ልትወጡ ትችላላችሁ ዛሬ በጣም የገባችሁ ነው የሚመስለኝ ግን ኢየሱስ ኤምፋሳይዝ አርጓል እዚ ሴክሽንም ወንጌል ስንሰብክ ለወንጌል ስንኖር ለተልእኮ ስንኖር
سلام عينوري هون على كسوتش كار إيه بهيو تاتو يلا فاتو بتيلا تشو لا تشو سب كتاس فلك باعراتيني سب كتاس فلك منم سو لي الله كاو يال تشال سوس يسوس يال الله كاتشول جو تشال واتاتو سو تمكرو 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 جيتان سيكبلو تلاككو نا ملاك كاتشو دستلي لاتشو يمكرنا ጓደኞችና ወላጆች የተላቀቀበት ምክንያት ኢየሱስ መሆኑን ሲያቁ የመላቀቁ ደስታ አይጠፋባቸው ኦለፈሳደን ጣላቶች ይሆናል ኢየሱስ is the most ይቀርታ ስለቃሉ ነው ይቀርታ የለውም ይሄ ለነገሩ divisive ነው by nature ጀርባ ለጀርባ ነው የሚያስተጣጥ ምንም ማረጋ አይቻል ከዚህ ሴንስ ነው ኢየሱስ ሰላምን ይዤ አልመጣውም ያለው ሰላምን ለማስ this is not This is not the reason. Jesus alleso salam no ko hullu gar malat no. Ay jerba le jerba asatat. Innatin abbatin ehtin lijin. Suno qutr 34 jemro. Qutr 34 jemro. So takatal no. Meskal teshakam takatal. Qutr 38. Ihen melishal degmo bizu silalkwachu selezi neger. Meskalun mai shekam. Bohala yim mai ketelay. Lene lihon aygebaw. ለኔ ሊሆን አይገባው መስቀሉን የራሱን ነው በነገራችን ላይ የኢየሱስን መስቀል ሳይ የራሱን መስቀሉን his own cross የራሱን መስቀል ተሸክሞ ማከተለኝ ለኔ ሊሆን አይገባው ይሄ ለመጀመሪያዎቹ ደቀ መዛሙርት ግልጽ ይመስለኛል ለኛ ነው እንጂ ወንጀለኛ ሁሉ ሮማውያን በመስቀል ሲቀጡ ብዙ ሽዎችን ይቀጡ ነበር በነገራችን ላይ ወንጀለኞቹ በሙሉ መስቀያቸውን ተሸክሞ ነው የሚሄዱት መሞታቸውን ይዘው ነው የሚሄዱት ወደ ሞት እና እሽክ የት ያ አስተዋሻቸውን ይዘው ነው የሚኖሩት የሚሄዱት ያ ሁሉ መንገድ ተሸክመው ማለት ኢየሱስ ራሱ አሸክመውታል የሚያግዙት ተገኙ ተመስገን ተአሸክመውታል ሶ መስቀሉን መሸከም መሞቻውን መከራን ሳክሪፋይስ መስቀል ምን ያመለክታል ሳክሪፋይስ ሶ ይሄን እንዴት ደግመባችኋል መስቀል ሚስት አይደለም እሺ መስቀል ባል አይደለም መስቀል አለቃ አይደለም መስቀሌ ነው አለቃዬ ምናም ቢልስ አይ አይደለም አይ ነው መስቀሌ ነው ጓደኛዬ አይ አይደለም መስቀል እንዱ ዝም ብሎ የተጣላን ሰው ሁሉ አይደለም መስቀል ስለ ወንጌል ምን ከፍለው ዋጋ ስለ ክርስቶስ ምን ከበለው መከራ ስለ ክርስቶስ ምን ከፍለው ሞት ስለ መስቀልና ኢየሱስ ምን አለ መስቀሉን ተሸክሞ ማይከተለኝ ለኔ እንዲሆን አይገባው መከራ አለው yes ለምን እንጽና ዋጋ ስላለው so ዋጋዎቹን ቶሎ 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 ብለን አይተን አመስግነን ለሚከተለው አምልኮ እንገናኛለን ማለት ተልኮ ዋጋ ያስከፍላል ግን መከራ ብቻ አይደለም አይ ላቭ ዚስ አይ ላቭ ኢት በጣም ቁጥር 32 እስከ 42 ምን እናገኝ ይሆን ምን ይጠብቀናል ለወንጌልም ይኖሩ ምን ይጠብቃቸዋል አንዳንዶቹን በቃል ለማስቀመጥ በጣም ይከብዳል አንድ ሶስቱን አነሳላችኋለሁ የወንጌል መልእክተኞች ብድራት ማለት listen ወገኖች ከኛ በፊት የቀደሙቱ ኦሬዲ የገቡበት ማለት ነው እኛም የምንገባበት የወንጌል መልእክተኝነት ሽልማት ብድራት ምን ያካትታል የመጀመሪያው አንድ ሶስቱን አነሳላችኋለሁ ቁጥር 32 እና 34 በወንጌል እንጽና መከራ ቢኖረው yes ምንድነው ብድራቱ what is going to happen ቁጥር 32 እስከ 34 እኔ አለ ኢየሱስ እኔ በሰማያት ባለ በአባቴ ፊት መስክርለታል መስክርለታል ንጉሳዊው እውቅና ነው ይሄ ነው ንጉስሽ አይደል ማቴዎስ ነው ንጉስሽ ኢየሱስ ክርስቶስ የዳዊት ልጅ ንጉሱ ምን አለ ቁጥር 32 በሰው ፊት ለሚመስክርልኝ እሺ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ለሚክድስ በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ሁለቱም ብድራት አላቸው ክርስቶስን ክዶ መኖርም ክርስቶስን አክብሮ መኖርም ብድራት አለ ይሄ ነው ትንሽ መጀመሪያ በሰው ፊት የሚመስክርልኝ በአባቴ ፊት መስክርለታለሁ
በሶፊት የሚከዳኝ በአባቴ ፊት ክደዋለሁ። እቺ ዝም ብሎ ያንዴ ብርታትና ያንዴ ድካም አርጋችሁ ካያችሁት አሁን በጣም ብዙ ሰዎች በፍርሃት ይኖራሉ። ስንቴ ክጀውዬ እና ሲክደኝ ባስመዘገብኩት መካድ መጠን እየካደኝ ነው ማለት አይ እሱንማ ማይሆን ማናለ እሱንማ ማይሆን ማናለ ከጴጥሮስ ጀምሮ ሶስት ጊዜ ያው በተከታታይ ለድካማችን ለክደታችን ሪስቶሬሽን አለ አብሶሉትሊ ሁለቱም መመስከረም እንደዛው ነው በነገራችን ላይ አሁን ኔጌቲቭ ደስ ይላል አይ መካድ ማለት እኮ በቃ ኢየሱስን ሳይናገሩ ጸጥ ብሎ መግባት እና አንድ ጊዜ ስትሆን ኔጌቲቭ ደስ ትላለች ግን ፖዚቲቭም ያው ነው ፖዚቲቭም በቃልክ ስንመስከር ይሄ አይደል ሁለቱም ቃሎች persistent life ናቸው ወገኖች ይሄን ማያዝ ያርግላችሁ እግዚአብሔር persistent ህይወት ናቸው በቀጣይነት ይሄ መመስከር ሰውየው ነው ኢየሱስ ክርስቶስን አስቀድመው በህይወታቸው ለወንጌል ኖረው አውቀውት አሳውቀውት ክርስቶስ መታወቂያቸው ሆኖ ልክ እንደ ጳውሎስ እኔ አይደለሁም የምኖረው እሱ ነው በእኔ የሚኖረው ብለው መታወቂያቸው ሲሆን ዋናቸው ሲሆን በህይወታቸው ሲያነግሱት እርሱን አክባሪ ህይወት የሚኖሩ ምን ያጋጥማቸዋል አንድ ቀን በሰው ፊት ብቻ ሳይሆን በሰማይ ዙፋን ፊት እውቅና ይሰጣሉ እውቅና የሰጡ የመሰከሩ ያሳዩ ለወንጌል የኖሩ እውቅና ይሰጣል ወደፊት መሆን አለበት ለምን እንዴት አወቀን ማቴዎስ 7 አይተነው የለም ወይ ማቴዎስ ወንጌል ምዕራፍ 7 ቁጥር 22 እስከ 23 ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ እንዳይመስላችሁ ዝም ብሎ በህይወት ክደው በአንደበት ብቻ የሚናገሩ መንግስተ ሰማያት የሚገቡ እንዳይመስላችሁ እሺ በዚያን ቀን በዚያች ቀን ያች ቀን አለች ሰው ሁሉ በእግዚአብሔር ዙፋን ፊት የሚቆምባት ያች ቀን አለች በዚያች ቀን ብዙዎች ይመጡና እንደዚህ አላረግንም አላገለገልንም አጋንንት አላወጣንም ትንቢት አልተናገርንም ይሉኛል እኔ መልሼ በዚያች ቀን እንዴት አስፈሪ ነው በዚያች ቀን እኔ ከቶ አላወቅኳችሁም ኦኬ አላወቅኳችሁም ሶ ያቺ ቀን የምንመዘንባት ቀን የእግዚአብሔርን ብድራት የምንቀበልባት ቀን ወር ኩነኔውን የምንቀበልበት ቀን አላወቅኳችሁም የምንባልበት ቀን ኦር ስለኛ የሚመሰከርበት ቀን እውቅና የሚሰጥበት ቀን ለወንጌል የሚኖሩ ምን ይሆናሉ ንጉሳዊው እውቅና ይሰጣቸዋል that royal recognition በእግዚአብሔር አፍት ስለናንተ አላውቅም ልቤን ሰሞኑን ታማኝ ነበረችዋን ድው ታረጋታል አጂስ ዋው ምን ደሞዝ አለ ከዚህ የሚበልጥ ክርስቶስ ጌታ በሰማይ አባቱ ፊት ሲመሰክርልህ እዚህ ሰው ንቆ እዚህ ሰው ማይረባ ብሎ እዚህ ሰው ወቅሶ እዚህ ሰው ገርፎ እዚህ ሰው ገርሎ የእግዚአብሔር አክብሮት አረ ስለናንተ አላውቅም አስተማሪ እንኳን ጎሽ ሲል ቡም ሜራ በሰው ፊት እንደዚህ ልጅ የለም ሲል የመስሪያ ቤት አለቃ ሪኮግናይዝ ያደርግ እንኳን ለይቶ እሷ ሲል እንኳን ልብ ድጉድጉ ያደርጋል ለወንጌል ኑሩ ለወንጌል ሙቱ ወንጌል መስክሩ ተላኩ ላኩ ለክርስቶስ እንኖር ምን አንድ ቀን እሱ እውቅና ሪኮግኒሽን በሰማይ አባቴ ፊት መሰክርለታለሁ ማቴዎስ 16:27 in the same context ስለወንጌል ስለመኖር የሰው ልጅ ከመላእክቱ ጋር ከአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ያስረክበዋል በክብር ሲመለስ ለሁሉ እንደ ሥራው ያስረክበዋል ይመሰከርለታል ሪኮግናይዝድ ይሆናል የሰማይ እውቅና ንጉሳዊው እውቅና ምስክርነት ይጠብቀናል እኔ ይሄንን በምሳሌነት ማየው ሐዋርያት ሥራ ምዕራፍ 7 ላይ ነው ላስት ዊክ ማንስቻላችሁ ነበር ሐዋርያት ሥራ ምዕራፍ 7 አንድ መስኪን ሰውዬ ይከተከታል እዚህ ሰማዕቱ ስጢፋኖስ
ወንጌል መስክሮ በወንጌል ብቻ ስለ ወንጌል ብቻ ሌላ ወንጌል የለበት ስለ ወንጌል ብቻ ወንጌል የለው ወንጌል ብቻ የመሰከረ ይቀጣቀጣል በድንጋይ እዚህ መሬት ላይ ምዕራፍ 7 ቁጥር 55 መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየ። መጽሐፍ ቅዱስ ስለ እግዚአብሔር ቀኝና ስለ ኢየሱስ ሲያወራ ተቀመጠ ነው ከዚህ ቴክስት በስተቀር። እንደገና በእግዚአብሔር አብ ቀኝ በአባቱ ቀኝ ተቀመጠ ነው። ምን ነው ዘ ፒክቸር? ፒክቸር ኢዝ ተቀመጠ ሲል ስራውን ጨረሰ ማለት ነው። ስራ አጠናቆ ነው ሄደው አሁን ቆሞ የሆነ ነገር ያረጋ አይደለም ስራው ተፈጸመ። ሶ ኢየሱስ በአባቱ ቀኝ በዙፋኑ ተቀመጠ ነው። እዚህ ላይ ብቻ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እሱም ተገረመ እነሆ ሰማያት ተከፍተው የሰው ልጅንም በእግዚአብሔር ቀኝ ቆሞ አየዋል። እዚህ ከተቀጠቱታል ቆሞ ይጠብቀዋል። እዚህ ከተቀጠቱታል ንጉስ ከዙፋኑ ተነስተዋል። በዙፋኑ ላይ የነበረው ኢየሱስ ብድግ ብሏል። ወንሞችና አቶቼ ምድር ባከብረን ኢትስ ኦኬ ለወንጌል እንኖር። ሰዎች ባከብሩን ኢትስ ኦኬ ሰርቲፊኬት ባይሰጠን ኢትስ ኦኬ መልካም ዜጎች ባንባል ኢትስ ኦኬ ሞዴል ባንባል ኢትስ ኦኬ ቢተፋብን ኢትስ ኦኬ ብንገደል ኢትስ ኦኬ ለምን የሰማይ ዕውቅና የሰማይ ክብር እሱ ይበልጣል። እግዚአብሔር የተመሰገነ ይሁን። አንተ ታማኝ በጎ ባሪያ ከመባል በላይ ምን ሰርቲፊኬት አለ? ምን ሰርተፈከታል? ምን ውቀና አለ? አንተ ታማኝ በጎ ባሪያ፣ አንቺ ታማኝ በጎ ባሪያ፣ እግዚአብሔር የሚያውቃቸው፣ እግዚአብሔር የሚመሰክርላቸው፣ ክርስቶስ ቆሞ የሚመሰክርላቸው ናቸው። ምን ይጠብቀናል? ሰማያዊው ውቀና ለሚመሰክርልኝ መሰከረለት። ዳንኤል 12:3 ላይ ጥበበኞቹም እንደ ሰማይ ጸዳል ቁጥር 3 ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ዘላለም ደምቃሉ። ብዙ ሰዎችን as much as possible ብዙ ሰዎች ወደ ጽድቅ የሚመልሱ እንደ ከዋክብት በሰማያት ይደምቃል። ለስንት ቀን? ለዘላለም። በድራታለሁ? yes። በደስታና አገልግል? yes። ለዘላለም ይደምቃል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 አዘ ሴም ኮንቴክስት ወንጌል መስክር ነው። ብዙ ሰዎች መሰከሩለትን ከኔ ሰማው ለሌሎች ደግሞ ለሚመሰክሩ አሳልፈሰጥ ደን በድራቱን ምን ይለዋል? ቁጥር 11 ላይ ቃሉ የታመነ ነው እንዲህ የሚለው ከርሱ ጋር ከመውትን ከርሱ ጋር ደግሞ በህይወት እንኖራለን then በነጻና ከርሱ ጋር ደግሞ እንነግሳለን ብንክደው እርሱ ደግሞ ይክደናል። so it's ይክደናል or ከርሱ ጋር እንነግሳለን። ከርሱ ጋር እንነግሳለን ምንድነው ዝርዝር ነገር? i don't know ብቻ ይጣፍጣል። ከርሱ ጋራ እንዳኛለን እንነግሳለን። ለቆሮንቶሳውያን ጳውሎስ እንዳላቸው ጌታ ኢየሱስም ለደቀ መዛሙርቱ እንዳላቸው በ12 ዙፋናት ላይ ሆናችሁ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ። ከርሱ ጋር እንነግሳለን ሲመጣ ያከብራችኋል። ለወንጌል ጨክኑ። ለምን ሲመጣ ያከብራችኋል? ሁለተኛ ይሄን መስበክ አልችልም ሞክራለሁ ግን ማጣጣም ብቻ ነው የምችለው። ሶ እናንተም ብቻ ነው ከቃላት በላይ ነው። ሰማይ የተጠበቀ ነገር ብቻ አይደለም ያለንኛ። ለወንጌል ስንኖር ለወንጌል ዋጋ ስንከፍል የተላከ ትውልድ ምን ይጠብቀዋል? ኦፍ ኮርስ አንድ ቀን ሰማያዊ ምስክርነት ይጠብቀዋል። ሌላስ? እስቲ ቁጥር 34 እስከ 39 በተደጋጋሚ ያነሳናት ያገኛታል ነፍሱን የሚጥል የሚሰዋ ያ ያገኛታል። ታዲያ ይሄን እንዴት አድርጌ ልስበካችሁ? ነፍሱን ያገኛታል
እዚ ምድር ላይ መሆኑን መታቆት ሊያገኛት የሚሞክር ያጣታል ይፈልጋታል ግን ያጣታል ይፈልጋታል ያጣታል ይዘት ሞክራል ያጣታል ደስታ ለማግኘት ሞክራል ያጣታል ይሞክራል ያጣታል ይሞክራል ያጣታል አጥቸሻለሁ ሚላት ያገኛታል ምን አይነት ፎርሙላ ነው የሰማይ ፎርሙላ ሶ ሰላም ለማምጣት አልመጣሁም ጣላቶቹ ይሆናል ቤተሰቦቹ ጣላቶቹ ይሆኑበታል ቁጥር 38 ሶ ሌሎችን አብልጦ የሚወድ ለኔ ሊሆን አይገባውን ቁጥር 39 መስቀሉን የማይይዝ በኋላዬ የማይከተለኝ ለኔ ሊሆን አይገባውም እንዴን ነፍሱን የሚያገኝ ያጠፋታ እቺናት ነፍስ ውስጥ ሁለንተና የኛ ኮንሺየስነስ ስሜት እውቀት ደስታ ምናምን ኢሞሽናችን ምናምን ያለበት ፋክልቲ ማለት ነው እና በሷ የተሯሯጠ ሊያገኛት የሚፈልግ ያጣታል ያጠፋታል ነፍሱን እስቲ አንዴት ቃል ተመልከቱ ስለኔ አገኛችሁት ስለኔ not just ድም ብሎ ስለኔ በኔ ምክንያት ነፍሱን ሚያጠፋት ግን ያገኛታል የተገኘ ህይወት የተገኘ ነፍስ how do you explain this የወደፊት ገጽታ ይኖረዋል ኦፍ ኮርስ የጽድቅ አክሊል ተዘጋጅቶልኛል ይሰጠኛል ያስረክባል ግን አይ ዶንት ቲንክ ዝም ብሎ የተጠበቀች አይደል እቺ የተገኘች የሞላች የረካች ነፍስ በአማርኛ ራሱ አንድ አንዴ ደስ ይላል ነፍስ የረካች አላላችሁ ማን አንድ ጊዜ ነፍሴ ደስ ተሰኘች ነፍሴ ሞላች ምሉ የሆነ የሞላች ነፍስ የተገኘች የርሱ የሆነች ያልባከነች አረ በስማ ያልባከነች ያልባተለች ደስታን ፍርካታን ፍለጋ መከራ ያልበላች ታዲያስ የተገኘች የሞላች በዚህ ምድር ለዚህ ምድር መኖር ወገኖቼ በጣም አክሳሪ ነው ለዚህ ምድር ብቻ በትኖሩ በጣም አክሳሪ ነው ለዚች ህይወት ብቻ ኢቭን ክርስቶስን የሚያምን የመጨረሻ ምስኪን ነው ይላል ጳውሎስ ለዚች ህይወት ብቻ ሰው ለዚች ምድር ኖሮ ለዚች ምድር ብቻ ኖሮ ለዚህ ዓለም ህይወት ኖሮ ዓለሙ ሁሉ ተሰጥቶት ለስነ ወገኖች ኮምፓሪዝን ዓለሙን ሁሉ አግኝቶ not like የዓለም ወርቅ የዓለም ዳያመንድ የዓለም ራምቻሰ ዓለሙ ሁሉ ቢያተርፍ ነፍሱን ግን ቢያጎድል ስለዚህ ዓለም እየተናገረ መሆኑን መታቆት ዓለሙን ሁሉ አግኝቶ ነፍሱን አግዱሎ መኖር ይችላል ዓለሙን ሁሉ ሀብት አግኝቶ ነፍስን አግዱሎ መኖር ይችላል ኦር ሁሉ ይቅርብኝ ብሎ ነፍስን አግኝቶ መኖር ይችላል ምንድናት ነፍስን አግኝቶ ሪስቶርድ የሆነች ደስታ የሞላባት ርካታ የሞላባት የተድላ የሆነች እግዚአብሔር የባረካት ያልጠፋች የጠፋ ነገርን ኦ ሞልቷል መጽሐፍ ቅዱስ ላይ ሞልቷል የጠፋ ላይፍ ሰውየው አልሞተም ግን የጠፋ በጣም የታወቀው የጠፋው ልጅ ነው ራሱ የጠፋው ነው ስሙ አለኮ ይበላል ይጠጣል እንዳቅሚት ከአባቱ የተለየ ከአባቱ ፐርፐዝ ይወጣ ከአባቱ ርስ ተካፍዬ የሚደርሰኝን ይዤ ሄዳለሁ ያለ የተንከራተተ እሱ ላይፍ አለ የተንከራተተ የሚበላውን ያጣ የሚንቀውን ስራ ይሰራ ርኩስ አሳማ እየነካ ይኖረ ርኩስ የሚባለውን አሳማ የነርሱን ምግብ የተመኘ አለ ግን የጠፋ እግዚአብሔር ይጠብቃችሁ ይሄኛውስ የሞላ ከእግዚአብሔር ፈቃድ ጋር የታረቀ ከእግዚአብሔር ዓላማ ጋር የታረቀ ለእግዚአብሔር መለኮታዊ ጥሪ መኖር አትሰስቱ ወገኖች ለእግዚአብሔር መለኮታዊ ጥሪ ለወንጌል ጥሪ አትሰስቱ ለምን አያጎድልባችሁም የሞላ restful የሆነ quality satisfied የረካ ምን ይሻላል በቃ በኢየሱስ አገላለጽ
زيكو سلانا سانو نو مالانا سو بزو بيوسا قلالز من ناغنيون سيلو بيتروس سلاني يتوى متوطف يزلال من يوت بسماي الزيس متوطف متوطف زيكو عندك ان عندما بدار قولنا بر متوطف متوطف كو قطر عدل متو ما عالمن اللو بياتر فما عركا قطر قوار عدل hundredfold mundinno hundredfold qutr adalle ane yaw zim negeriyachu allo balefom andand yengizinya turgumoch mistin awtetawatal lemindona lawqam gin baamarinya allo so baamarinya no mensebko na beten nibreten abten mistin yetow manam selamil you can understand qutr indalona melso miyagenyo gaba baka gabtachu من يرغال متو ميزرابل نو من يرغال متو بيت ميزرابل نو سيريسلي من يرغا هيوتنا يمولا متو طف مندنو يمولا نو يركا نو كواليتاتيف نو نيميريكال سايون كواليتاتيف نو بيرفكت نو يقمص نو مياقو بس لك ركاتا الله دستا الله يرغانو بيتي يتباركنو لجوچي يتباركو ناتشو تداري يتباركنو دستا الله شجر يلم سايون مولت يالچنات 100 طفنات يقمسات نو مياوقات كاغزابير طري غار ستتتاركو هي نو ادمي زمناچون كاغزابير طري ركاو ايينورو غني طفوالو مملس يارغلاچو اغزابير ايينورو غني طفتوال حابتن سياسددو يطفو زنان سياسددو يطفو يال اغزابير زنان سياسددو يطفو የጠፋች ናት ወንጌል ስበክ ስትለው እንቢ ብሎ ዝናን ሲያሳድድ ለወንጌል ኑር ስትለው እንቢ ብሎ ገንዘብ ብቻ ሲያሳድድ ለወንጌል ኑር ብለ መከራ ለወንጌል መከራን ተቀበል ስትለው እንቢ ብሎ የእግዚአብሔር ፈቃድ የሌለበት ዓለማዊ የሆነ አሳሰብ ውስጥ ይገባ ሰው አግንቶ አያቀም ነፍሱን ብር ሊያገኝ ይችላል ዝም ብለቀስ ብለ ስትወራው ስቲል አለው አንድ ቀን ጌታ መልሶኝ ላንዲት ቀን እንኳን ተናገረ በሞት የሚሉ ሰዎች አሉ። ሰጥቷቸው 40 አመት እንዲናገሩ 39ን አክስረውት እንደው አንዲት ጊዜ ወደዚያች ጥሪ ተመልሽ ማይላ። ወንሞችና አቶቼ ዝናን ያለ እግዚአብሔር ክብርን ያለ እግዚአብሔር ስልጣንን ያለ እግዚአብሔር ገንዘብን ያለ እግዚአብሔር ሀብትን ያለ እግዚአብሔር ትዳርን ልጆችን ያለ እግዚአብሔር አትፈልጉ። ለምን? አግኝታችሁ ነፍሳችሁ የጠፋ ይሆናል። ለወንጌል ስንኖርስ ለወንጌል መኖር እኮ ባይዘ ወይ ማጥፋት እኮ ነው ነፍስን አንብባችሁት ከሆነ ሰሞኑንም ስንነጋገር ማለት ማጥፋት እኮ ነው ራስን ቤተሰባችሁ ጠላቶች ይሆናሉ። ኦኬ ትላለ yes እኮ ማን ማናይቱ ትድርና ነው ብዙ ሰው ወታደር የሚሆነው in my opinion ብዙ ፕሮፌሽናል ወታደር ሆኜ ባላውቅም ብዙ ሰው ለጦር የሚዘምተው መሞት እንዳለ ቢያውቅም ሰው ሁሉ እንደማይሞት እያሰበ ነው። መሞት እንዳለ ያውቃል። መሞት እንዳለ ያውቃል። ጦርነት ሊጀመር ሲል እንደውም መቃብሮቻቸውን ያስቆፍሯቸዋል። ታምስማ ሰው የሚሞትበት የሚቀበርበት ማለት ነው። ነገ ጦርነት የሚጀመር ከሆነ ዛሬ ይቆፈራል። ሰው ወታደር ለከ ነው ወጥቶ አደር ነው ለመሞት የተዘጋጀ ነው ግን seriously ግን ካሰብ ነው አለመሞትም አለ ይያለ ነው it's 50-50 50-50 ነው እሄ እኮ ኢየሱስ ሚልከ 50-50 አይደለም እለት እለት እንሞታለን ትሰደዳለህ it's ማይቀር ነው ትሰደባለህ ትሰደዳለህ ትነቀፋለህ ትጠላለህ ከሸንጎ እስከ ቤተሰብ ድረስ ትጠላለህ ይሄ ሃፕን ያረጋል ታዲያ ምንድነው ብድራቴ እየተሰደደ ያልጠፋ ህይወት መከራ እየበላ የሞላ ህይወት የደስታ ህይወት የርካታ ህይወት ያረጋላችኋል እግዚአብሔር ለወንጌልን ኑር ለወንጌልን ሩት ወንጌልን እንላክ ለወንጌልን እንላክ ሳክሪፊሻሊ የወንጌል ትውልድ እንሆን ለምን የሞላች ህይወትን እግዚአብሔር ይሰጣችኋል ይመጨረሻ ይሄም ተመሳሳይ ነው ግን ይሄ ተመሳሳይ ነው ግን ሁላችንን ስለሚያካትት ስለ እግዚአብሔር ስሙኝ በጣም ايه متعرش على يسوس هنا سيكشن يزقاو بزي نو very interesting اني درو ليلى يمسلي نبر ما انتم ساي مسلاچو ايكرم
እና በቃ መከራ ሳንበላን ቀርም በጣም ሲምፕል ነው ሳይው ቆይቷል እርግጥ ከገባኝ ግን በጣም ሲምፕል ነው ምራፍ 10 ቁጥር 40 ጀምሮ እስከ 42 ድረስ እንጽና በመከራ ውስጥ እና ለወንጌል እንኑር yes lemon መሰክርለታለሁ ለምን ያገኛታል ነፍሱን ሙልት ለምን ይሄም ያው ነው ግን ኢየሱስ ሲጨርስ አይጣፋበትም ብሎ ነው የሚጨርሰው very interesting ነው በነገራችን ላይ ማቴዎስ 10 እንትን አውትላይኑ በጣም ግልጽ ነው አይጣፋበትም እንደዚህ የሚኖር ሰው እንደዚህ የሚኖር ሰው ያ መሰክርለታለሁ እንደዚህ ነው አርጊመንቱ እንደዚህ የሚኖር ሰው መሰክርለታለሁ በአፊት እንደዚህ የሚኖር ሰው ነፍሱን ያገኛታል አሁን ደግሞ ሄዶ እንደዚህ የሚኖር ሰው ዋጋው አይጠፋበት ዋጋ አለ ሳምሃው እግዚአብሔር ዋጋ የሚለው ሶ ዋጋ ብቻ ነው ያልተመነዘረ ማይጠፋው ዋጋ ነው ይሄ ኢምፐሪሽብል የሆነ እግዚአብሔር የማይረሳው ዋጋ ይከፍላል ናው አንድ ነገር ከኔክስት ዊክም በፊት ተልቆ ሚሽንስ ማካተተው ሰው የለም ሚሽንስ ኢዝ ኖት ጀስት ፎር ሚሽነሪስ ሁላችን አር ሚሽነሪስ ሚሲዮን ነው የሚሉ ሰዎች አሉ ተክላላችን ሚሲዮን ነን ሚሲዮ ዴ ይባላል እንደውም ራሱ ቃሉ ዘ ሚሽን ኦፍ ጋድ የእግዚአብሔር ሚሽን ውስጥ ያልተጠራ የለም እስቲ ሚሽን ውስጥ የተጠራችሁ ካለ ሰው ተሳስቶ እጅ ለማስወጣት እንዳትተሳስቱ ብድግ ለማድረግ ሚሽንስ የሁሉ ሰው ነው የሁሉ ለወንጌል የተጠሩ ወንጌላውያን ብቻ አይደሉም እና ተቀላላሽ ተጠርተሻል ነው ምትል yes ተቀላል በምን ሂሳብ ይሄው ይሄው ተመልከቱ እሚሄዱ አሉ ለምሳሌ በምን ተገልጸዋል ላሳያችሁ እሚሄዱ የተላኩ እሚሄዱ አሉ ነማን ለምሳሌ ቁጥር 41 ነብይ የተላከ ነው ኦፍ ኮርስ ያሁን ዘመን ነቢያት ብቻ አስባችሁ ወይ ብላችሁ እንደሆነ አይደለ ነብይ ማለት እግዚአብሔርን ወክሎ የሚናገር የእግዚአብሔር ራፍ ማለት ነው የሚያወራ የሚናገር ሰባኪያን ወንጌላውያን ሐዋርያት ነቢያት ፓስተሮች ምንድነን ነቢያት አክቹሊ የተጠራን የእግዚአብሔር ሰዎች በሙሉ ስለ እግዚአብሔር የምንናገር ነቢያት ነን ሶ ኤኒዌይስ ቴክኒካሊ ደግሞ ነብይ አለ ነብይ የተላከ ነው ሊስኖ ገሮች ነብይ የተላከ ነው ዴፊኒትሊ ምን እንዲያርግ እንዲናገር ስለ እግዚአብሔር ነብይ ተብሏል ደግሞስ ጻድቅ ደግሞ የሚባላል ጻድቅ ተብሏል አንዳንድ ብዙ የመጽሐፍ ቅዱስ አስተማሪዎች አንድ ላይ መታየት አለባቸው ይላሉ አገልግሎት ነብይነትም ጻድቅም አንድ ላይ መያዝ አለበት ምን ማለት ነው መናገርም መኖርም ማለት ጻድቅ መኖር ነው ነብይ ሆኖ ጻድቅ የሌለው አለ prophethood ከrighteousness ጋር ከጻድቅ ጋር ጻድቅ ነብይ ጻድቅ የተጠሩ ናቸው ነኝ የሚሄዱ ነብይ ጻድቅ ደግሞስ እነኚ ተናናሾቹ ብሎ ደቀ መዝሙር ሾ የተላኩ የተጠሩ አሉ ምን ይባላሉ ደቀ መዝሙር ደግሞስ ጻድቃን ማለት በክርስቶስ ያመኑ የክርስቶስን ህይወት የኖሩ ክርስቶስ ያጸደቃቸው በክርስቶስ የጸደቁ በራሳቸው ስራ ሳይሆን በክርስቶስ የጸደቁ መጽደቅ ማለት እኮ በነገራችን ላይ ከእግዚአብሔር ጋር በትክክል መሆን ማለት it's a right standing with God it's በትክክል መሆን ማን በትክክል የሚሆን አለ በራሱ ማንም እስቲናና ለካ እግዚአብሔር ጋር በትክክለኛ መስመር ተሆናል አረረ አጠገቡም ልደርስ አልችልም እንኳን ልለካካ ከእግዚአብሔር ሞራል ስታንዳርድ ጋር በትክክል እስትክክል መሆን ማለት እኮ ነው ጽድቅ ማለት ለዚህ እኮ ነው ጻድቅ የለም አንደስ እንኳን የሚለው መጽሐፍ ቅዱስ ጻድቅ የለም አንደስ እንኳን ማን አይደለና በክርስቶስ ኢየሱስ የሆኑ ግን ስላመኑ ሮሜ ምዕራፍ 3 እንዲያው በጸጋው ይጸድቃሉ እንዴ ጻድቅ የለም ብሎ ይጸድቃሉ ምን ማለት ነው
በክርስቶስ ያመኑ ናቸው። በክርስቶስ ያመኑ ምን ይሆናሉ? ከእግዚአብሔር ጋር ራይት ስታንዲንግ ህይወት ማለት ነው። ነብይነት አለ፣ ጻድቅ አለ፣ ደቀ መዝሙርነት አለ። እነኚህ ሚላኩ ሚሄዱ ናቸው። ግን ጌታ ኢየሱስ አስቀድሞ ተናግሯል። እነኚህ ሲሄዱ ዝም ብለው አይሄዱም። ሊስን ቸርች ኦንላይንም እንዴት ነው የሚሄዱት? እሺ ወደ ኋላ ልመልሳችሁ። ጋሽ ንጉሴ ወደ አሳየን ትንሽ አንብበን ከዛ ጸልየን እንጨርሳለን። ወደ ኋላ ልመልሳችሁ። ምዕራፍ 10 ሂዱ። ሂዱ አለ። ወደ ጠፉት በጎች ሂዱ አለ። መንግስተ ሰማይ ቀርባለች በሉ አለ። ሁላችን እንድናይ ፈልጋለሁ። ቁጥር 6 መጽሐፍ አጠገባችኋለሁ። ባይዘው ወይ ቁጥር 6 መንግስተ ሰማይ ቀርባለች ብላችሁ ስበኩ። ድውያችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። ታምር ነው የሚካሄደው ነገር። እንዴት ይሆናል? በነጻ ተቀበላችኋል፣ በነጻ ስጡ አለ። በከንቱ ማለት ባይዘው ወይ አዲስ አበኛው አልገባችሁ ብሎ ከሆነ አዲስ አበባዎች በከንቱ ማለት በነጻ ማለት ነው። ፍሪሊ ዩ አር ጊቭን ሳታስከፍሉ ስጡ አለ። እንዴ አጋንንትን አውጡ፣ ታምራት አድርጉ፣ ሰዎችን አድኑ፣ ወንጌል ስበኩ፣ መንግስተ ሰማያት ቀርባለች ንስሐ ግቡ ብሉና ስበኩ፣ ነጻ አውጡ ሰዎች። ስንት እናስከፍል? ስንትም ሰው ዳነ። ስንት እናስከፍል? ስንትም ቸርቻሪ መንፈስ የኢየሱስ ሊሆን አይችልም። ኔቨር የለም አጠገቡ። ራሱን በነጻ የሰጠ ጌታ ስለሆነ ህይወቱን ኤግዚስት አያደርግም። ኮመርሻል ቢዝነስ የለም በእግዚአብሔር መንግስት ውስጥ። ምን እናርግ? በነጻ ነው የተቀበላችሁት፣ በነጻ ስጡ። የተላኩ ሁሉ በምን እንዲያገለግሉ ነው የተላኩት? በነጻ ፍሪ ፍሪ። እንዴ ታዲያ እንዴት ፍሪ ከሆነ ተልከን ምን እንበላለን? እዚህ ሀገር ፍሪ ነው ብለን በረሃብ የገደልናቸው ብዙ አገልጋዮች አሉ። በነጻ ተቀበላችሁ በነጻ ስጡ ተብሎ ተጽፏል እያል ወንጌላዊ የሁሉ መረገጫ ሆኖ ልጆቻቸው በሚድን በሽታ እየታመሙ የሚያሳክማቸው አጥተው ስለ ደሞዝና ስለ ምናምን እንዳያወሩ እየተደረጉ ማት ታሪክ አለ። ባይዘ ወይ ምናልባት እግዚአብሔር ለእነኝህ ጮሌዎች አሳልፎ የሰጠን በዚህ ምክንያት ፍርድ ይሆን ላሉ አንዳንድ ጊዜ ፍርድ ይሆን። ስንቶችን ስላስራብን እኛን የሚያስርቡ አገልጋዮች ሰጠን። ሲሪስ መበለቲቷን መቀነቷን ፈተው ያለ ትራንስፖርት የሚልኳት መጡ። ዛሬ ትራንስፖርትም ቢሆን አውጡ የሚሉ ማለት ነው። እና ትራንስፖርት ሰጥተው በእግራቸው የሚሄዱ ብዙ ሰዎች አሉ። በእግር አስኬድን በእግር ሄድን። ሰው ምን ማለት ነው? ወንድሞቼ እናቶቼ፣ የተላኩ ሁሉ በነፃ ይሄዳሉ። የተላኩ ሁሉ እንደ ወታደር ናቸው። የተላኩ ሁሉ አያስከፍሉም። ግን the church, the body of Christ ኃላፊነት አለባት። ለምን? ሚሽንስ የሁሉ ስለሆነ ቴክ ኬር መደረጋቸውን መልእክተኞች we have to make sure نبيات صادقان ملكتኞች አገልጋዮችን ቴክ ኬር ማድረግ የነሱ ስራ ሳይሆን እርግጠኛ ነው ኢየሱስ ተልከው የሚሄዱባቸው ኬር እንደሚያደርጉላቸው። ይሄው በከንቱ ተቀበላችሁ በከንቱ ስጡ አለ። ከዛስ ከንዶ ስትሄዱ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ትርፍ ነገር አትያዙ። በትር ምንም አትያዙ። ለሰራተኛ ምግብ ይገባዋል አለ። ማን ይሰጠዋል ምግብ? በምትገቡባቸውም በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ ነው። እንዴት ነው ሳይበሉ የሚኖሩት? አሉ የሚቀመጡባቸው ቤቶች፣ የሚያስተናግዷቸው ሰዎች አሉ። ባያስተናግዱ እንዲያውም ወዮላቸው ይላል። ናው እሺ፣ እሱ ጋሽ ንጉሴ ጋር ያየነው ነው። ኑ አሁን ወደ 10 መጨረሻው። ምን አይነት ፕሪቪሌጅ ነው ወገኖቼ! ያልተጠራ የለም ለወንጌል። ምን አለ ኢየሱስ? 12ቱ እንደዚህ ነው። እናንተን የሚቀበል እስቲ የሚቀበል በሉ። የሚቀበል ማለት የሚያስተናግድ ማለት ነው። ማለት ሌላ ምንም ትርጉም የለውም። እናንተን ቴክ ኬር የሚያደርግ እነሱ ሄደው አላ እነሱ ሲሄዱ እናንተ ስትሄዱ እናንተን የሚቀበል እኔን ይቀበል። እኔን ነው የሚቀበል። ኢየሱስን አግኝቼ እንደው ምን ላርግለት ምትሉ ሰዎች አላችሁ? ይሄ
ቁምሳጥናችን ተጣቦ የወንጌል መልእክተኞች ራቆታቸውን ይሄዱ እንደው ላግኝና ምን ላርግለት ያለው ነው እንዴ ነው ስንት ነገር እየቀያየርን አንድ ምሳ ካገኘው አገለግላለሁ የሚሉ አገልጋዮች ባሉባት ምድር ኢየሱስን አግኝቼ ምን ላርግለት ይባላል እንዴ እናንተን ስትቀበል ሰው እኔን ይቀበላል ኢንፋክት ጌታ ኢየሱስ ኦቶሪቲውን ሲያበሰው እናንተን የሚቀበል እኔን ይቀበላል እኔን የሚቀበል ደግሞ የላከኝን ይቀበላል ለካሱም ተልኮ ነው የተላከውን የሚቀበል እግዚአብሔር ይቀበለዋል እግዚአብሔርን ነው የሚቀበለው you know እግዚአብሔር እኔን ልኳል እኔ እናንተን ልክ ያለው እናንተን የሚቀበል እኔን ነው የሚቀበለው እኔን ብቻ ሳይሆን የላከኝን ይቀበላል ታዲያ ምን እናርግ ይሄው ነብይን በነብይ ስም የሚቀበል የነብይን ዋጋ እኩል ነው የሚወስደው Yeah, think about it. ታድሎ ስማ ጌታን ስለሚያገለግል በጣም ብዙ ይሆናል በጣም ወደፊት እግዚአብሔር የሚያረጋግለት ምናም ብቻ አትበሉ ወገኖች ታድለን ነው የሚባል ላኪውና ተላኪው እኩል ነው ዋጋቸው በስማ እና ነብዩን የሚቀበለው ሰው በነብይ ስም not just the humanitarian እርዳታ ስም ስለምታሳዝነኝ ብሎ ብር የሚሰጡ ሰዎች አሉ ጥሩ ነው ስለሚያሳዝናችሁ መስጠት የነብዩን ዋጋ ማግኘት ከፈለጋችሁ ግን understand the purpose of his ministry so you're giving understanding man benabisim anta ye egziaber afne tanager tanager ene molallallo nedaju tanager ene askedahallo tanager ene alebsahallo tanager ene ekkebelahallo ye no the purpose is anta tanager ene minnagerallo abre ena ekul naw bidratu yes yesun waga kebela lakina talaki እኔ አሳስብ ነበር ጳውሎስን ያገዙት በሙሉ ሮሚ 16ን ያነበኩ እና እነኚህ ሁሉ ተደርድረው የጳውሎስን ያ what a privilege ጳውሎስን መርዳት what a privilege ብዙ አይረዳም ነበር እሱ ድንኳን እየሰፋ ይሸጥ ነበር ግን ተሳስተን ደሞ ስጡ ባካችሁ ምን አይል ነበር እና አስረጋር እንርዳ እስቲ እንሞክራለን ሳይሆን ተቸግረህ ነው ማለት it's a privilege lemon you share ክብሩንም you share አንድ ቀን እንዳታፍሩ ወንድሞቼቶች so ጻድቁንም በጻድቅ ስም ምቀበል ምቀበል ማለት የሚያስተናግድ ጻድቅ አገልጋይ በጻድቅ የሚኖር በጻድቅ የሚመላለስ በጻድቅ የሚያገለግል ምቀበለው ቸርች ስትቀበለው ቸርች ስትቀበለው the body of christ ስትቀበለው ያ የጻድቁን ዋጋ ነው የሚወስደው ወይ ምን አይስለት አገልጋዮች ማንዳንድ ጊዜ ሙሉ ጊዜ አገልጋዮች እኛ ተሸላሚ ሌላው አጨብጫቢ ያርገን መሳላችን ተሳስተን ነው ይቀርበሉን እናንተና እኛ እኩል የተላከነና እኩል ምን ሸለምነን ካገለገለ በእግዚአብሔር መንግስት ውስጥ ታዛቢም መሆን የለባችሁም በዚህ ምድር በሰማይም አጨብጫቢ እንድትሆኑ እግዚአብሔር አልጠራችሁ በምድር አጨብጫቢ በሰማይ አጨብጫቢ ስንቱን እንችላለን በሰማይም ጌታ የተጠቀመበት ሰው ብለን ስናጨብጫ በዚህ በምድር በሰማይ ዋው ሽልማቱ ሲያምር እንዴት እንዴ ምን አይነት ህይወት ነው አብሬ ተሳትፌ አገልግዬ ኢምፓወር አርጌ አብሬ ቆሜ አስተናግጄ ተቀብዬ ብድራቱንም እኩል ወስዳል እንዴ ሚኒማሙን ተመልከቱ ሚኒማም ነው ይሄ እንዴ ዘ ሲምፕለስ እንዴ ዘ ሲምፕለስ ያን ጊዜ በበረሃ እየተንከራተቱ ይሰብኩ ስለነበር ጻድቁን በጻድቅን ሲያምቀበል የጻድቁን ዋጋ ይወስዳል ዘ ሚኒማም ቁጥር 42 በጫሁን ማለት ተማለት ማለት this is the minimum ሲዞሩ ማንንም ከነዚህ ከተናናሾቹ ሌላ ሰው የሳይሆን ከነዚህ ከተናናሾቹ ከተላኩት ከነኝ ደቀ መዛሙርት ያ ላንዱ just ቀዝቃዛ ጽዋዋ ቀዝቃዛ ጽዋዋ ብቻ ብቻ በደቀ መዝሙር ስም ይሁን because christosen ስለምትከተል ይሄን ማረገው is because አገልግሎትን ለመደገፍ ይሄን ማረገው is because የእግዚአብሔር መንግስት እየሰፋ ስለሆነ ብሎ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ እንዴት እግዚአብሔር ሊዋጋ ማይረሳ አምላክ ነው አንዴት ብርጭቆ ቀዝቃዛ ውሃ አትረሳም አይረሳም ዋጋው አይጠፋበት ውሃ ቀባይ ሆኖ ሯጮች ሲሮጡ አይታችኋል
وحق بايال يترقق long distance زاري روچا روچا سبلوني سبونجا كبايال النسو السن لما أغنية تارا لما ميروتوت النسو روتونو بكنتو تكبلت النسو لاني إنما ستك منامل قومو ميكراكرا يجالك تلقو فيكتر هو تاني لغو تاوني من أين تروحنا قومو بتلقو لمنات تارقل يروح منا مروتنو لبرچوكو وها مكاسكاس على مكاسكاس متلق مثلا بفتصوم عندي هيد وهاون تلق ارغوت ايلم من يارغال you just run the race من تمامنن علو بيبوتاو يتقمطو تيبلوچ ايتچوچ بقى سراچو سيروتو ما سروتنو وهاون بمستل ميقتلو اندم ياغنيو ارغطانيا سلميونو يطلوتال بزول عالم الشكا لعلم درت اقل غير درت why ميقتلو ياغنيو why ميقتلو ياغنيو علو دغمو that body ياتش اكل علچ صادقون بصادق سم صدقونو متدغف አገልጋዩን በአገልጋይ ስም ነብዩን በነብይ ስም ወንጌላዊውን በወንጌላዊ ስም ደቀመዝሙሩን በደቀመዝሙር ስም ኢንካሬጅ የሚያደርግ ባዲ ስላል ሾ ሁሉ የተላከ ነውና ያቺን ዋጋ በምንም አይነት አያጠፋትም እግዚአብሔር የተመዘገበች ናት አይረሳትም እግዚአብሔር ብድራት አለው ሚሽንስ ያስ እንሩጥ አዎ እናስሩጥ አዎ ለምን የማይጠፋ ዋጋ እግዚአብሔር ስለሚከፍል የሐዋርያን ዋጋ ለማግኘት የግድ ሐዋርያ መሆን ይለባችሁ ሐዋርያውን ደግፉ የወንጌላዊን ዋጋ ለማግኘት የግድ ወንጌላዊ ሆናችሁ መጠራት ይለባችሁ ወንጌላዊውን ደግፉ ወንድሞቼና እህቶቼ አንድ ነገር አንብብ ይጨርስላችሁ ሰዓት ተቆጣጣሪዎቼ በጣም ያስቸግሩኝ ይሆናል ግን ያስቸግሩኝም እንኳን አንድ ነገር ልቤን ነካው ዛሬ እግዚአብሔር እግዚአብሔር ያያል በስውር መታረጓት እግዚአብሔር ያያል ብቻ ሳይሆን እግዚአብሔር ያውቃል እውቅና ይሰጣል ሪኮግናይዝ ያደርጋል እግዚአብሔር ያያል ያውቃል ብቻ ሳይሆን አንድ ቀን ብድራትን ይከፍላል አብርሃም 6 ላይ ሰው አይደለም አይረሳም ይላል ለቅዱሳን ያረጋችሁትን አይረሳም አመጸኛ አይደለም ይላል ግን ዛሬ ራእይ መጽሐፍን ስታዘብ ለሰባቱ አብያተ ክርስቲያናት የተጻፉትን ደብዳቤዎች ሳይ ሁለት ቃላት በጣም ይደጋገማሉ እነሱን ደጋግሜላችሁ ጨርሳለሁ ያያል ሁለት ቃላት ይደጋገማሉ ኢየሱስ ነው የሚናገረው ምን የሚሉ አውቃለሁ እና እሰጣዋለሁ ይደጋገማሉ አውቃለሁ አይ ኖው what you're doing ታዲያስ ሰጣሃለሁ አለ አነብላችኋለሁ አለፋለፍ ብዬ ምራፍ 2 ለኤፌሶን ቤተክርስቲያን ቁጥር 2 ስራህንና ድካምህን ትግስትን አውቃለሁ ስራህን አውቃለሁ ትግስትን አውቃለሁ ሩጫን አውቃለሁ and then ቁጥር 7 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ እሰጣዋለሁ አውቃለሁ እሰጣዋለሁ ዋው ሰርምነስ ምራፍ 2 ቁጥር 9 መከራህን ድህነትህን አውቃለሁ ኦኬ ስለወንጌል መሆን አለበት ደን ቁጥር 10 መጨረሻ ቁጥር 11 ሲጀምር እስከ ሞት ድረስ የታመንከውን የህይወትን አክሊል እሰጣለሁ አውቃለሁ እሰጣለሁ ብድራትን ከፋይ አምላክ አውቆ ዞር የማይል አምላክ ምታረጉትን ያውቃል ለምታረጉት ይከፍላል ጴርጋሞን ምዕራፍ 2 ቁጥር 13 የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ አይ ኖው የት እንደምትኖር የሰይጣን ዙፋን ያለበት የምትሰደድ እንደው አውቃለሁ አይ ኖው ከዚያስ ቁጥር 17 ጆሮ ያለው ይስማላ አብያተ ክርስቲያናት የሚለውን ድል ለነሳው ከተሰወረ መና እሰጣዋለሁ አውቃለሁ እሰጣዋለሁ ኑሩ ለእግዚአብሔር ያውቃል ይሰጣል አይረሳም ቲያትሮን ቁጥር 19 ስራህን ፍቅርህን እምነትህን አገልግሎትህን ትግስትህን ከፊተኛውም ይልቅ የኋለኛው እንዲበዛ አውቃለሁ አይ ኖው የበዛ እንደሆነ ድል ለነሳው
قطر هاس الدس دل لنا الساونا إسكما تشرشام سرائن لطبقه إني دقمو كاباتين لتكبرك بعذاب لاي سلطانا نسات وعلو ببرتم بطري غزات شوال إن ده شكلا أقام يكتكتالو ينغاتم كوكب إسات وعلو أوك عالو إسات وعلو سرديس بزو يالتدن كبيتر كريستيانو هي سران أوك عالو موتهالنو كن قطر عمس تمركتو دل لنا الساو ستيل شانس عالو دلينا ساو عندهو بنات جلب سيقونا الصفال سمونم كيوت مسعف عالدمس السم باباتينا بملاكتون فيت لسمو اما سكر اللي تعلو دلينا ساو فلاريلفيا سرحان او قالو انو بانت فيت يتكافت برسات جالو ما انم ليزقو عيشلم سرحان او قالو قدراسا هلت دلينا ساو باملاكي مكرس عمدن ديونا درقوالو ورفيتم كزي اخدتو عيوطام يا ملاكين سمنا يا ملاكين كتما سم مالت كسماي كاملة كيزن دي متور دون أديسون يروساليمن أديسون سمين برسولاي صفالو ساتو عالو زيابيري عيال زيابيري عوكال زيابيري ساتا whatever you are doing لونجيل so watching ستلكوني I don't know مني يالي أمسا جناتون دون I don't know سلازي سو مدان بتاما هي سو يي زي قال لو منقسته سماي I'm just illustrate ياركونو سو سو يفلقاتشو كونو هي سو يي كزاما دو فرد يعمل لتو بانشا قل قلوت أني مناوي نو سوماليا أني كوس هوماليا هيد جالوك أني إثيوبيا ويكونن غيتا هوي شك أي نو أو قال أنا عندي ثاري جا غنيو بس تاوي شال شان دكان لما صافك دسرجت ما واجه سيبالي ستاشو كستاشو غنزب إهني يالو يسومالي نعمة صافك دس غستو نبار أش كذا سومالي عوست يميقن هوسبيتال لمسرات هلت professional missionaries كادي سابا تنستو حاكي موشنا تشو غن هوسبيتال لمسرات هيدو نبار سومالي أش هوسبيتالو سيها غلق قلو مصافك دس وچي أسرات شو نبار أش يعني زي ست شات جنزب خلات تمت أفكر دوسو تجستانة برسو مالينج إيش نني أقول جاوت ست توت سيانة بجيت على يسوع سنت كقبلنا إن أترسام يا تنسوا سماين سيجارات مارك بتأم كبرنا كن تزينو يمي مسلي يالترترن بتسافر تجينتن زيابر ميشيل ما تجو يارجاتو يالترترنو إيه سوا أقول جايو نو بانت مكريات لمن يلا كاو سو نو يدرس ونموتنا توشي نيابن لك كل نو وغاو لكي وش بنون بنسات كل نو وغاو زيابر بدراتني كفلا ونموتي توشي بدراتاتين تكرب لن تملكتن يونجلن سراب هايل من سرابت زماني هون لمن زيابري كفلا من يا رجال عندك انا بابا تفيت يمسكر لنا بمدرس يمولاون هيوتي ستاتشون كالجو تشاتشو غار كبيتا تشوكات داراتشو كاساتشو غار اركتيالن هيوتي ستاتشون تكموس متارغواتن بمولو واغان سايرسا واغان سايرسا اغزابير يكفلاچو سما يمياچبچبلت حزب اغزابير يارغاچو نصلي بنزم تطرو يمسلاچو ملونكن استماراي لاكين يمترو وندموچنا هاتوچي عالو بدرات اغزابير ايرسا يتترانبت منغست مايرسا نغوس ياللبات منغستنات يمتارغواتن لسمو مايرسا املاك الله مزرات فلقالو بمهيدن بملاكم زيابير تسقان دي ستن فلقالو يمنل بقان زمتال لك زيابير قومن بك زيابير فيتن تسلينا يمج عرشال صالوت انج عرشال لن جوشاتي كفارغا زيابير منفسون دي ستن كاسمارين بلسوغنو كاسمارين يتنوي عنشي رول زم ما تبلو بكزيابر فيت تك أماج عطهونو بكزيابر بيتوس تازابيو عطهونو يتنوي ينمينا
من ما أدرك نو يني مينا بخزيبر مانغستوست ونمو شيء تو شيء يانلا لو تشا ترف أبي أتا كريستيانا تني تكلال تاو بارلا شوي يانلا لو تشا ترف ساكرفيشال سان يانلا لو تشا ترف وانجيلا يعني لكال ميشنري سي لكال من دنيا أنت مينا من دنيا أنت مينا خزيبر عند تهدو ميكا سكسا تشون كارلا شو من دنيا أنت مينا من دنيا أنت مينا سوان عند نورا تردان بلو تخزيبر بدرات آل مايرس أملاكي ترات جوا Let it stay, Jesus, no. Let it stay, Jesus.
نو لأني رستي يسوس نو لأني اسكبي أنا معي رسول ما اسكبري رسيج بمدلعي رسول ما استراتي نروم لويه نو نروم لويه نو نروم لويه نو نروم لويه نو smartness ይሄ ነው አንተን ማስከበር ስምህ እንዲከበር መኖር ስምህ እንዲከበር መስዋዕት መሆን የጥንቶቹ አባቶቻችን እንዲ ነው ያለፉት ያ መንፈስ ይመለስልን ጌታ ሆይ ተዋጊውን መንፈስ በውስጣችን አድስ ከህይወት እንዳንጎል ከብድራቱ እንዳንጎድል ምድሩሉ በፊት ዋይ ዋይ በመትልበት በዚያ ሰዓት ከብድራት እንዳንጎድል ለወንጌል ኖረን ለወንጌል ማለፍ ይሁንልን እስትንፋሳችን ወንጌል ወሪያችን ወንጌል ህይወታችን ለወንጌል ገንዘባችን ሀብታችን ለወንጌል ጌታ እግዚአብሔር ሆይ ማንነታችን ለወንጌል የተሰጠ ይሁንል ምን አይነት ግሩም አባት ነህ ማትረሳ በድራት ማትረሳ በድራትን የምትከፍል አንዲት ጽዋ ቀዝቃዛ ውሃ ማትረሳ አምላክ የምትቆጥራት አምላክ የምትመዘግባት አምላክ ማይ ታማኝ አባት ነህ ክብር ላንተ ይሁን seriously next week ስትመጡ ጸልያችሁ እንድትመጡ I encourage you ምንድን ነው ማድረግ የፈለገው እግዚአብሔር በመሐላችን ዝም ብሎ አይመስለኝም እንደዚህ የሚናገር ምንድን ነው ማድረግ የፈለገው እግዚአብሔር I just want to know that just want to know ምን ላረገው አልፈልግም ምንድን ነው ሊያረግ የፈለገው እንደዚህ ሰብስቦ ሞቲቬት ሲያረገን This is not a motivational speech ይኮ ጥሪ ነው እግዚአብሔር ሂስ ኮሊንግ ዘ ኢንታየር ቸርች በዚች ሀገር ሶ ኔክስት ዊክ ስትመጡ ጌታ ሆይ ሾው ሚ ድሎች ልንሰጣችሁ እንሞክራለን እንድትልኩ እንድትሄዱ ሾው ሚ አሳየኝ እንዴት እንደምትሰማራ በምን እንደምትሰማራ ሚሽናል ሆኑ ሌላውን ነገር ተውት አለ እግዚአብሔር ስለሌላው አትጨነቁ ስለሌላ ነገር ግድ አይበላችሁ ለተለተም የሚሰማችሁ ሸክም ከንቅልፍ የሚያነቃችሁ ይሄ ይሁን don't just come and go next week ስንመጣ ከንቅልፋችን ትንሽ ጊዜ ባባንኖን እንድንመጣ ምንድን ነው እግዚአብሔር ሆይ እንደከዋክብት በሰማይ ይደምቃሉ ለዘላለም I want to share that ያንን ክብር ከርሱ ጋር ይነግሳሉ ያንን ክብር በድራትን የማትረሳ አምላክ ስላለህ እናመሰግናለን ህዝብህን ባርክ ጌታ ሆይ እንደታጠቀ ሰራዊት እንደሚዘምት ላንተ እንደተዘጋጀ
በድራቱን ካንተ ትኩር ብሎ ተመልክቶ እንደሚሮጥ ህዝብ አርገን ባርካቸው በመውጣት በመግባታቸው ሁሉ የተባረኩ ይሁኑ የተባረከ ጊዜ ስለሰጠህና መሰግነሃለን በመንፈስ ቅዱስ እንድትሞላን ጌታ እግዚአብሔር ሆይ ለተልእኮም እንድታዘጋጀን እንጸልያለን ከዚህ ስንወጣ ከያናናችን ጋር እንድትሆን ኦንላይን አብረው ከነበሩን ጋር እንድትሆን ህዝብህን እንድትባርክ ጸልያለሁ በጌታ በኢየሱስ ክርስቶስ ስም